ብቻዋን እየተወጡ ነውና መንፈሳዊ ቅናት እንዳሳደሩብን ልገልጽ ወዳለሁ። በንግግሬ እንደገለጽኩት መቼም የእብድ ፖለቲካ ነው የያዝነውና ሰሞኑን ከሚባሉ ነገሮች አንዱን አንስቼ ለመግለጽ ፈልጋለሁ። ይሄ የጥላቻ ፖለቲካ ያሰከራቸው ሰዎች ወርቅነህ ኦሮሞ አይደለም፣ ተወልዶ ያደገው ሻሸመኔ ቢሆንም አያቱ ትግሬ ናቸው፣ ስለዚህ ትግራይ ተወላጅ ነው። ወያኔ ይሄንን በስልጣኑን በአንድ ወይ በሌላ መልኩ የትግሬ ተወላጅ የሆነ ሰው አመጣ ይላሉ። ይህን ጥያቄ ሳቀርብ ዶክተር እጅግ በጣም አፍራለሁ። እርስዎን የሚመጥን ጥያቄ አለመሆኑ ቢገባኝም በውጭ ያለውን ምስኪን የዋህ ዲያስፖራ እያማለሉ ያሉበት ጉዳይ ስለሆነ ለመሆኑ ይህን ጉዳይ እንዴት ነው የሚያስተናግዱት? እንግዲህ በዚህ ጉዳይ ላይ ብዙ አስተያየት ለመስጠትም አልፈልግም ነበረ። እንግዲህ የማንነት ጉዳይ የግል ጉዳይ ነው። የማንነት ጉዳይ የምፈጠር ጉዳይ የምርጫ ጉዳይ አይደለም፣ ተፈጥሯዊ ነው። ማንም ሊሰጥህና ማንም ሊነሳህ የሚችል ጉዳይ አይደለም። ፈረንጅ ሆንክ፣ ኦሮሞ ሆንክ፣ ሌላ ብሔር ሆንክ በፖለቲካ ህይወቴ ውስጥ ከሀያ አምስት አመት በኋላ ምናልባትም ለፖለቲካ ፍጆታ ይሆናል ተብሎ ሰሞኑን ሲባሉ የነበሩ ነገሮችን ፖለቲከኛ እንደመሆነ መጠን ያው አንዳንዱንም እየሳኩ አንዳንዱንም እየተገረምኩ እያየሁ ነው ያለው። አንድ ነገር ምንድን ነው፣ ይህንን አባቴ በህይወት ኖረው ቢሰማው ታች ላይ ነበረ። እኔ ፖለቲከኛ ስለሆንኩ የህዝብ ጋር ያለው ሰው ስለሆንኩ ምንም ቢባል ኦልሬዲ የፐብሊክ ሰው ነኝ። ስለ እኔ የብሔር ማንነት የፖለቲካ አላማ ማራመጃ ይሆናል ተብሎ ህዝብን ለማሞኘት መፈለግ እንግዲህ ህዝቡ በእያንዳንዷ አንደኛ ያውቃል፣ ሁለተኛ ደግሞ ማወቅ ከፈለገም አሁንም በሚገባ ያውቃል። ስለዚህ በተለይም ደግሞ ስለ ሀገር አንድነት፣ ስለ ብሔር ብሔረሰቦች መፈቃቀር እንሰብካለን የሚሉ ኃይሎች ይሄን ጉዳይ አንስተው እንትን ሲሉ አንዳንዴ ይገርመኛል። ስለዚህ የእኔ ማንነት ከነ ቤተሰቦቼ በህይወት ያሉ ቤተሰቦቼ ሌላውም ብቻ ለመናገር በጣም እንትን ያደርጋልና የሚታወቅ ነው። ብዙ የሚያስቸግር ነገር አይደለም። ሲባል የነበሩ ነገሮች በእርግጠኝነት እዚህ ሎሬት ለመናገር የምፈልገው ተራ የፖለቲካ ፍጆታ ጉዳይ ናቸው። ለፖለቲካ ፍጆታ የሚጠቅማቸው ከሆነም ወደፊትም መቀጠል ይችላሉ። አንድ ሰው እዚህ ሀገር ውስጥ ሲወለድ የዚህ ብሔር ሰው ነኝ ብሎ መርጦ የተወለደ የለም። ያ እንዳለ ሆኖ ግን ሀቅና ያንተ ማንነት በግለሰቦች የሚሰረዝና የሚደለቅ የሚሰጥህና የሚከለከል የምትከለከለው አይደል፣ ሌብልድ የምትሆንበት አይደል። ስለዚህ ይሄንን በዚህ ደረጃ ብመልሰውና ትዝብቱን ግን ዛሬ በዚህ ሁኔታ የማያውቁ ሰዎችን ሌላ ትርጉም ለመስጠት እየሞከሩ ያሉ ሰዎች ነገ ይሄ ነገር በእያንዳንዱ እንትን ላይ ሲጋለጡ ምን እንደሚመልሱ አላውቅም። ስመልስም ትንሽ እንትን እያልኩ ነው፣ ቅድም እንዳልኩም ቅር እያለኝ ነው። በዚህ ጉዳይ ላይ ራሴን ዲፌንድ ማድረግ አልፈልግም፣ ግን የኦሮሞ ሕዝብ ያውቃል፣ መላ ሀገራችን ሕዝቦች ያውቃሉ። የታገልኩት ከትምህርት ቤት ጀምሮ ትምህርት ቤት ከወጣሁ በኋላ ለሀገራችን ህዝቦች ብሔር ብሔረሰቦች ነው፣ ለኦሮሞ ህዝብ፣ ለሁሉም የኔን ማንነት የሚያውቁ ሰዎች ያውቃሉ። በዚህም የምኮራበት ታሪክ ነው ያለኝ። እጅግ በጣም አመሰግናለሁ። ስለዚህ ይህንን ለምን አረጋችሁ ብዬ ሰዎችን ልከለክል አልችልም። በዚህ ጉዳይ ላይ ስለ ግል ህይወቴም ይህን ያህል ስለ ግል ጉዳይም ረጅም እንደ ፖለቲካል ኢሹ ፖለቲካል አጀንዳ አድርጎ መልስ መሰጣጠትም ለእኔ
ዋናውን ኮንቴክስት ትልቁን አገራችንን የህዝባችንን ፖለቲካሊ ኮሬክት መሆንና ኮሬክት ያለ መሆንን ስህተቶችን የመጠቆምን አቅጣጫ ዳይቨርት የሚያደርግ ነገር ስለሆነ ለመላው ህዝቡም እንትን የምለው በዋናው ኮንሰንት ላይ ሀገራችንን ችግሮች ካሉ ችግሮችን ጠቁሞ ወደ ተሻለ ደረጃ የምንሄድበት ሁኔታ ነው እንጂ በተራ ጉዳዮች የሚንጠለጠሉ ጉዳዮች ላይ ህዝቡ በደንብ እንዲያቅ በዚህ አጋጣሚ ጥሬን አቀርባለሁ። ይሄ ነው ማለት። እጅግ ድንቅ ነው ዶክተር። በእውነት አንድ አባባል ትዝ አለኝ፣ ለሚያንባርቅ ውሻ ሁሉ የቆመ ድንጋይ የምትወረውር ከሆነ ግብ ላይ ፈጣቂውን ሳቀርብ ሁሉ ሾክ አድርጌያለሁ። እኔ ለእርስዎ እንደማይመጥን አውቃለሁ ዶክተር፣ ግን በየዌብሳይቱ ላይ ሁሉ ተጽፎ ስላየሁትና ክላስሜቴ ነበር የሚሉ ሰዎች ነገሩን ለማጫጫው ስለሞከሩ ነው። በዚህ አጋጣሚ ግን ሌሎች ደግሞ ወገኖች ወርቅነህ ሂ ዋዝ ዳይናሚክ ስቱደንት